ودي أفهم جبس جابو السيسي تدستو يسودان جنرالوش إرتران بيتشانو يمن نامنو ألو برجدان تيسايا صفه وركي ودا كايرو بيتمنجز ياكن نوبت قداي عالمن هلو إيان نقاقر يمي جنسي هون كواديهو سودانوش يمي عمتوتن مفتهي بقوقوت يدبقو مهونون تنقروال يسودان يتور جنرالوش كزيبا فيت بقارات يا أفريكا هاقروش يتو بيان جمرو يقرب الله جوين يسلام دردر على قبلن بيلوم أهول لكن إرترا ما سافر عندما يفلقو يغلسو مهونون تايتوال پريدان تيسايا سافوركي باس جاكواي بغبسو پريدان تارتيسي كايرو اندي متو لمن تغابزو سودانو جيس تسفات جوين إرترا لاي متال لمن أسفلقات جو يا أفريكا مريوچن جمر أسافرو بنكت يشنيوت هولتو يا سودان جنرالوچ إرترا لمن عملو بسودان تورنت لاي إرتراس مفتهي مني مسلال بلندن با إرترا يباهال فيستيوال يا لمنم أقدا بدمكت مدمي كبر يا إرترا دياسبورا كوميتوچنا يا إنجليز بالسلطانات قلسو بزاريو مرجا النزيهن هولتو سينجو تايوچن بزرزر عقرال لهون فيديو ونشير بمادرك بيتسبيهنو پریزیدنت ایسایا صفاورکی به گبزو پریزیدنت عبدالفتاح السیسی گبجا مسارات گبز گبو እንደሚታወቀው በአሁኑ ሰዓት ኤርትራ በአፍሪካ ተአማኒነት ካላቸው ሀገሮች ተርታ በቀዳሚነት በመሰለፏ ከአፍሪካውያን መሪዎች የአብረር እንስራ ግብጃ በስፋ ሲቀርብላ ታይቷል ታዲያ ፕሬዝዳንት ኢሳያስ አፈወርቂ የሱዳኑ ጦርነት በሰላም ተጠናቆ ሀገሪቷ ወደ ልማቷ እንድትሸጋገር ፍላጎታቸውን ከገለጹ በኋላ ከግብጽ ያስቸኳይ እንፈልጎታለን ጥያቄና ግብጃ መሰረት ከውጭ ጉዳይ ሚኒስትሩ ኡስማን ሳላህ ጋርና ከፕሬዝዳንቱ አማካሪ የማነ ገብረአብ ጋር ወደ ካይሮ ዛሬ ጠዋት ተጉዘዋል በዚህ ጉብኝታቸው የሱዳኑን ጦርነት እንዴት እንደሚቋጭ ወሳኝ መፍትሄ ያስቀምጣሉ ተብሎ እየተጠበቀ ሲሆን በተለይ ሱዳኖች ኤርትራን ከመመናቸው አንጻር ግብዣው አላማውን ያሳካል ተብሎ በብዙ ወጪ ይጠበቃል ኤርትራ ካላት የአመታት ልምድ አንጻር كل كزيم لسلام ودهالا يماتل تورنت على سفلاغي يهاجر يكونومي عرقاكي مهونون بمردات بمنم تأمر غاز بملكوس لأندو جنرال وقنا بغور بيتوا سودان يميكاهي دوين تورنت اندما تابا بسو عقوان غلصا اندنا براي تاوسال انام سودانوش كاليلاو يأفريكا هاجر بلاي ارترا تورنتو لما قوم وسايمينا تجاوتا لش بلو بماسب لتورنتو مفتهي اندام التامتا ارقد انيا بمهون በሁለቱ ጀነራሎች ድርድር ላይ ከኤርትራ ውጪ ሌላውን ሀገር አላምንም እያሉ ሲናገሩ በስፋት ተስተውለዋል እንደሚታወቀው በቅርቡ የሱዳኑ ጦርነት እንደተቀሰቀሰ በርካታ ሱዳናውያን ስደተኞች ወደ ጎረቤት ሀገር በሚሸሹበት ሰዓት ላይ ከኤርትራ ውጪ ባሉት ሀገሮች ላይ ድንበር ለመሻገር ሲሞክሩ እንግልት እየደረሰባቸው ቪዛ ከሌላችሁ አታልፉም እየተባሉ ሆን ተብሎ ወደ ጦርነቱ ቦታ እንዲጓዙ እንደተደረገ سودانوش بمرسي غرسو بصفات تايتوال تاديا ارترا كنزيه يسودان غرابيتوش فسوم تاقاراني بهونا ملكو لسودانوش چگراجهو چگرينو عايزاجهو يهين يما كراغيزي اسكتالفو دمبارين لأن انتا كيف تادرغال لهو بمالات يسودان سلبتانيوچننا بولتيكانيوچن لماس دسات چلا دنبرا اتاوسال تاديا بزي بكبارغيزي سوداناويان يرتران ولتا كبكي بلاي سلاهو نباجو ارتران سيامس ግኑ ታይተዋል ለዛም ይመስላል ሱዳኖች ኤርትራን በማመን ለሀገራቸው ሰላም በግንባር ቀደምትነት እንድትሳተፍ የፈለጉት ፕሬዝዳንት ኢሳያስ አፈወርቂ በዛሬው በካይሮ ቤተመንግስት ስብሰባቸው አብዛኛውን ቆይታቸውን በሱዳኑ ጦርነት ላይ በማድረግ የተባጣለት መፍትሄ በማምጣት ሱዳኖችን ያስደስታሉ ተብለው ይጠበቃሉ ፕሬዝዳንት ኢሳያስ አፈወርቂ የሱዳኑ ጦርነት ሳይስፋፋ በፊት ሁለቱ ጀነራሎች በጠረጴዛ ዙሪያ ተቀምጠው ሰላምን እንዲያስቀድሙ ሐሳባቸውን በመግለጻቸው ከመራባውያን ሀገራት ትልቅ ትችትና ተቃውሞ ደርሶባቸው የታየ ቢሆንም እንዲሁም አሜሪካ የኤርትራን የሰላም ጥሪን ባለመፈለግ ጥርስ ነክሳባት ተጽዕኖ ለማድረግ ብዙ ስትጥር ብትታየም ነገር ግን ሱዳኖች የኤርትራ የሰላም ጥሪ ወሳኝ መሆኑን በመረዳት አሁን ላይ ኤርትራን ብቻ ነው ምናምነው ሲሉ በተደጋጋሚ ታይተዋል መራባውያን የሱዳኑን ጦርነት ለሀብት ምዝበራ ዓላማ ስለሚፈልጉት በተደጋጋሚ ኤርትራ ከሱዳኑ የሰላም ጥሪ
ድርድር እንዳትካፈል በማድረግ ጦርነቱን በእጃዙር ሲመሩት የታዩ ከመሆናቸው አንጻር የአሁኑን የፕሬዝዳንት ኢሳያስ አፈወርቂን ጉብኝት በአይነ ቁራኛ በማየት እንደሚከታተሉት የታወቀ ሲሆን ነገር ግን ኤርትራ እነሱ ባላሰቡት መንገድ ጦርነቱን ወደ ሰላም ለመቀየር እንደተነሳች ገልጻለች። ከዚህ ቀደም ሱዳን ላይ ሰላምን ለማምጣት አራት የአፍሪካ ሀገሮች ኢትዮጵያን ጨምሮ ብዙ የሞከሩ ቢሆንም ነገር ግን ሁለቱ የሱዳን ጄኔራሎች ገለልተኛ አካል ያሸማግለን በማለት የመሪዎችን ልፋት ከንቱ ሲያደርጉ ታይተዋል። እናም በተለይ ጄኔራሎቹ እነዚህን የአፍሪካ መሪዎችን በመናቅ ሱዳን እንዳትመጡ ሀላፍትና አንወስድም በማለታቸው ዓለም ሁሉ የሱዳኑ ጦርነት ሳይቋጭ ረጅም ጊዜ እንደሚወስድ ሲደመድም ታይተዋል። የግብፁ ፕሬዝዳንት አልሲሲ በዚህ በወሳኝ ሰዓት ላይ የኤርትራ ፕሬዝዳንት የሆኑትን ኢሳያስ አፈወርቂን ወደ ሀገራቸው የጋበዙበት ምክንያት ኤርትራ ከሁለቱ ጄኔራሎች ጋር ባላት የጠበቀ ግንኙነት ምክንያት ገለልተኛ ነች በማለት በማሰባቸው እንደሆነም ተገልጿል። በግብፁ ስብሰባ ላይ ሌሎችም የሱዳን ጎረቤቶች እንደሚካፈሉበት የተገለጸ ሲሆን በተለየ መልኩ በዚህ ምክክር ላይ የኤርትራ ተሳትፎ ወሳኝ እንደሚሆን ይጠበቃል። በእንግሊዝ በለንደን ሊካሄድ የታሰበው የኤርትራ ፌስቲቫል እንደማይሰረዝ ኤርትራውያን ዲያስፖራዎችና የእንግሊዝ ባለስልጣናት አሳወቁ። እንደሚታወቀው የኤርትራ ፌስቲቫል በድማቁ በጊሰን በመከበሩ ብዙ የኤርትራ ጠላቶች የጊሰኑን ድምቀት ለንደን ላይ ደግሞ እንደማይታይ በመግለጽ በፌስቲቫሉ ላይ ሁከት በመፍጠር እገዳ እንደሚያስጥሉበት እየዛቱ ሲናገሩ ታይተዋል። ታዲያ በወሬ ሳይሆን በተግባር የሚያምኑት ኤርትራውያን ከጀርመኑ በላይ የለንደኑን ፌስቲቫል በደማቁና በኩራት እንደሚያከብሩት የገለጹ ሲሆን ማንም ምድራዊ ኃይል የኤርትራን የባህል ፌስቲቫልን ከማክበር እንደማያግዳቸው በአጽንኦት ገልጸዋል። በጊሰኑ የኤርትራ ፌስቲቫል ላይ በዓሉን ለማወክ በኤርትራ ጠላቶች ብዙ ተንኮልና ሴራ የተደረገ ቢሆንም ነገር ግን ኤርትራውያን አንድ በመሆን በዓሉን በቃላቸው መሰረት በድምቀት ሲያከብሩት የታዩ ሲሆን፣ በአንጻሩ የኤርትራ ጠላቶች በቃላቸው ባለመገኘት ሁሉንም ባስተዛዘበ መልኩ ከጀርመን ፖሊስ ጋር ግብ ግብ በመፍጠር ሲዋረዱ ሊታዩ ችለዋል። ኤርትራውያን በጊሰን የኤርትራን ፌስቲቫል ለማክበር እስከ ጥግ ድረስ በመሄድ መብታቸውን በማስከበር በፍርድ ቤት በፖሊስ ጥበቃ የኤርትራ ፌስቲቫልን ለማክበር ሲፈቀድላቸው ታይተዋል። ታዲያ በኤርትራውያን ጽናትና አንድነት ደሙ የፈላው ጽንፈኛ ኃይል ሸነፉን ላለመቀበል በድጋሚ በለንደን ላይ የኤርትራ ፌስቲቫልን ለመበጥበጥ እንዳሰበ ሲናገር በተደጋጋሚ የታየ ሲሆን ኤርትራውያን ከወዲሁ መረጃ አሰባስበው በህጋዊ መንገድ ይህ ጽንፈኛ አካልን ለመክሰስም እያሰቡ እንደሆነም ተገልጿል። ከእነዚህ ኃይሎች በስተጀርባ ጥቁርና አፍሪካ ጠል የአውሮፓ ዘረኛ ፖለቲከኞች እንዳሉበት ብዙ ምንጮች እየተናገሩ ሲሆን ከወዲሁ የአፍሪካ ዜጎችን ወደ አውሮፓ እንዳይገቡ ለማገድ ሁከትና ብጥብጥ ለመፍጠር ተንኮል እየሸረቡ መሆኑን ተረጋግጧል። እሺ ተመልካቾቼ፣ ለዛሬ የነበረኝ መረጃ ይህን ይመስል ነበር። ቻናሉ የእናንተ በመሆኑ ያሻችሁን ኮመንትና አስተያየት ኮመንት ላይ አስቀምጡ። ቪዲዮውን ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።